السلام عليكم ورحمة الله وبركاته. ودنا يتكبراتشو يتشانلاتين بيتسواتش اندوم كريستيان وغنوش السلام بيالهو. زارين كده يجلاتش يمتاهوت يدورو طبس بهاك اللالو أسرارنو. يوم دم تملكاتو تني عطنتي للو دورو بزملكو بسوسو قرارت والله مالاتنا ويهم بمتاهوت ملكو كزام እንደታርክ እንደምሰራው ላሳያችሁ። ልክ ዶሮ ያለ ቆንጆ በርበሬ እንደዚህ ነሰነስበታለሁ ማለት ነው። ቆንጆ በርበሬ እንደዚህ አርጌ ነሰነስበታለሁ። ከዛም ጨው አረጋለሁኝ። ቅርታ የተቆረጠ መስሎኝ ነው። ጨው እንዴት አረግና አሁንም በደንብ አርጌ አዋህደዋለሁ ማለት ነው። ከዛ እንደዚህ ካዋሃርኩት በኋላ ሰሃና አረግና ብሬድ ኮማር ይላል ይሄን አረጋለሁ ማለት ነው። ይሄን እንደምታው ይታያችኋል ብዬ ተስፋ አደርጋለሁ። ይሄንን እዚህ ጋር አረጋለሁ ማለት ነው። የዳቦ ልጫ መሰለኝ እንትና ከዛ እንደዚህ ቅመም እንትን ያልኩትን ዶሮዬን ልክ እንደዚህ አርጌ በዚህ እንደዚህ አርጌ እንትን ለዋለሁ ማለት ነው። ልክ በዚህ መልኩ ከዛ ውድ ተመልካቾቼ በዚህ መልኩ እንደዚህ አርገዋለሁ ዶሮዬን ማለት ነው። አሁን ይሄንን ቀጥታ አልጠብሰውም። ላንድ 15 ደቂቃ ወይም 20 ደቂቃ እንደዚህ እንዳለ አስቀምጣለሁ ከድኜ ማለት ነው። ከዛ በኋላ ወደ አጠባበሱ እንሄዳለን ማለት ነው። እስከ መጨረሻው ተከታተሉ። ተወደታላችሁ እየተስፋ አደርጋለሁ። በጣም ቀላል ነው። ጊዜ የማይወስድም ሰዓት የማይወስድም። የገባችሁ ላይክ አርጉ፣ ሰብስክራይብ አርጉ። ለዩቲዩብ ቻናላችን አዲስ ሆናችሁ ደግሞ ሰብስክራይብ እያረጋችሁ ቤተሰብ ሁኑ፣ ተቀላቀሉ። ላለሁ ለምትተባበራችሁንም ደግሞ እናመሰግናለን። እና ይሄንን አስቀምጣውና ከ20 ደቂቃ በኋላ ወይም ከ15 ደቂቃ በኋላ ተመልሰን እንገናኛለን ማለት ነው። እስከዛው ድረስ ደህና ቆዩ። አሁን እዚጋ ዘይት አረጋለሁ ማለት ነው። ዘይት ሞቅ ሲልልኝ ተመልሰን እንገናኛለን ማለት ነው። ታውት ዘይቴ ሞቆልኛል ማለት ነው። ከዛ እዚህ በጣት ድንች አለኝ፣ እሱ ነው ጠብሳለሁ ቅድሚያ ማለት ነው። ድንችን ጠብሳለሁ ማለት ነው። እየጠበስኩ ይገኛለሁ። አሁን ይሄው ድንች በዚህ መልኩ ጠብሻለሁ ማለት ነው። በሚታወቅ መልኩ ከዛ እንደዚህ እያረኩኝ ጠብሻለሁ ማለት ነው። እንደሚታወቅ ይሄ ጠብሻለሁ። ይኸው ድንች በዚህ መልኩ ተጠብሶ ደርሶልኛል ማለት ነው።
በምታዩት መልኩ። ከዚህ በመቀጠል ቅድም ያዘጋጀሁትን ዶሮ ሞቀ ዘይት ላይ አረጋለሁ ማለት ነው። ምክንያቱም 15 ደቂቃ ሆኖልኛል ማለት ነው። በምታዩት መልኩ ሳረግነው ጠብሰዋለሁ ማለት ነው። ዶሮ በዚህ መልኩ ቅድም ያዘጋጀሁትን ዶሮ እጠብሳለሁ ማለት ነው። እየጠበስኩ ነው ያለሁት። አሁን በምታዩት መልኩ ዶሮዬን ጠብሼዋለሁ ማለት ነው። በምታዩት መልኩ እንደዚህ አድርጌ ደርሶልኛል ማለት ነው። ተጠብሶ ቆንጆ ሆኖ ተጠብሷል ማለት ነው። በዚህ መልኩ ማለት ነው። ይኸው እንግዲህ በዚህ በምታዩት መልኩ እንደዚህ ዶሮውን ጠብሼዋለሁ ማለት ነው። ከዛ እዚህ ጋር ድንች እየጠበስኩት አለኝ እና ይሄን ይመስላላችኋለሁ ውድ ተመልካቾቼ። ቀለል ያለ ነው በጣም ማለት ነው። በጣም ቀላል ነው እላችኋለሁኝ። ቪዲዮውን ከወደዳችሁት ላይክ አርጉ፣ ሸር አርጉ፣ ሰብስክራይብ አርጉ። በሌላ ቪዲዮ እስከምንገናኝ ድረስ ተመልሰን እንገናኛለን ማለት ነው። እና ይሄንን ከቼፕ ማዮኒዝ አድርገን መመገብ እንችላለን ማለት ነው። በጣም ቆንጆ ጣፋጭ ነው፣ ሰዓትም አይወስድም። እና የዛሬ ይዤላችሁ የመጣሁት ይሄን ይመስላል። ከታች አስተያየታችሁን ኮመንት ጻፉልኝ፣ እመልሳለሁ። ጥያቄም ካላችሁ እመልሳለሁ እላለሁ። ለምታበረታቱን በሙሉ እጅግ አድርገን እናመሰግናለን። ላይክ አርጉ፣ ሰብስክራይብ አርጉ፣ ሸር አርጉ። አይከፈልበትም፣ አበረታቱን ማለት ነው። እና አላህ ሀገራችንን ሰላም አላህ ያድርግልን፣ የተጨነቀውን ሁሉ ፈረጃውን አላህ ያቅርብልን። ሁላችሁንም እወዳችኋለሁ። በሌላ ቪዲዮ እስከምንገናኝ ድረስ ደህና ሁኑልኝ። ቻው ባይ።